ቆይ ምን በድዬሽ ነው? ይሄን ሁሉ ወጥ ሴት አደርገሽ ነው? ሽንት ቤት ውስጥ ደፋሁት። ምን ነው ተናደርሽ እንዴ? ከኔም እንደው የምትፈልጊው የእናቴን ቤት ለቀሽ እንድትወጪ። ግን እኮ እኔ በወጣም አባትሽ ለእናትሽ ይቅር አይላትም። አንቺ ከዚህ ውጭ እንጂ እናትና አባቴ እንዴት ማስታረቅ እንዳለብኝ አውቃለሁ። ያኔ ልጅ እኔና አባትሽ እኮ ወደን ተፋቅረን ነው አብረን እየኖርን ያለ ነው። አባቴ ከእናቴ ውጭ ማንንም ሰው ማፍቀር አይችልም። አፍቅሮሽም ከሆነ የሆነ መተት አስነክተሽ መሆን አለበት። ስማም፣ ምን አድርጌሽ ነው? ምንድን የምታወሪው? ሲጀመርም እናትና አባቴን ያለያየሻቸው አንቺ ነሽ። ቤትዬ፣ እስኪ መጀመሪያ ሳትፈርጂ በፊት ቀረብኝ፣ እኔን እወቂኝ። እዚህ ቤት ከገባ ወራቶች ተቆጠሩ፣ ግን እስካሁን እንደ እናትሽ ቆጥረሽኝ አታውቂም። እንደ እናት? አንቺ ለእናትነት አይደለም ለሰራተኝነትም አትመጥኝም። በዚህ ህይወት ይስተካከላል ስል በዚህ ይፈርሳል። እስከዛሬ ፈተንከኝ አይበጣም አምላኬ። እባክን እባክን አምላኬ ከዚህ በላይ አትፈትነኝ አልችልም። እባክን ሜሮን ወይ ልጅ ሴትዮ አልመጣም እንዴ? ሜሮን ምን አለ የእኔ ልጅ? ለስሙ እንኳን እናቴ ብለሽ አትጠሪኝም? ኧረ እባክሽ፣ ጭራሽ የእናቴን ህይወት መቀማች ሳያንስ እኔንም ልትቀሚያት ነው? እኔ መቼም አንቺን እማዬ ብዬ ልጠራሽ አይደለም፣ እዚህ ቤት እንኳን ብዙ እንድትቆይ አልፈቅድልሽ። እስቲ ቆይ፣ እኔ ምን አጥፍቼ ነው? እናትሽና አባትሽ እንደሆነ ተፋተዋል። አንቺ ባትመጪ ኑሮ ይታረቁ ነበር። እናም ደግሞ ብዙ አትደላደይ፣ ይሄ እናቴ ቤት ነው። አሁን የጠራሁሽ ይሄንን ላውራሽ አይደለም። ታዲያ ምንድነው ልጄ? ቁርስ እንደሆነ እየሰራሁ ነው። እያየሁት ያለሁት ፊልም ምንም አልወደድኩትም እና ሪሞቱን አቃቢ። ለዚህ ነው የጠራሽኝ? ውይ የአባቴ ሚስት፣ ምን ነው ደበረሽ እንዴ? አይ አልተናደድኩም፣ ቁርስሽን እየሰራሁልሽ ነው። በቃ እስካሁን አልደረሰም? ቆይ በራብ ልትገይኝ ነው እንዴ? የኔ ልጅሽ በሆን እኮ በጠዋት ተነስተሽ ምን ይሰራልሽ ትይኝ ነበረ። ሲጀመር እናትያ ያው እናትያ ነው። አንቺ እኮ ብቸኛዋ ልጄ ነሽ። አይ እኔ በማንም የማልቀይራት እናት አለችኝ። አንቺ ማለት እኮ አባቴ ለእኔ የቀጠረሽ እንድትንከባከብልኝና ምግብ እንድታበሲልኝ የቀጠረሽ ሞግዚቴ ነሽ። ልክ ነሽ። ቁርስሽን ያቀርብኩልሽ። የታባሽ ቅጥል በይ ገና መቼ? እዚህ ቤት ከእናቴ ውጭ ማንም ሰው በሰላም አይኖርም። የእኔ ውድ እናት እንዴት አደርሽልኝ? አንቺ የሰራሽው ቤት ውስጥ ማንም በሰላም አይኖርም። ያቺ ጎባንሽን ነው ጣውንትሽን የምትባለውንም በቅርቡ መንቅሬ አስወጣልሻለሁ። እረ ያሳስብሽ፣ አባዬ እቅዳችንን በምንም ታምር ሊያውቅ አይችልም። እኔ እኮ ቤቲ ነኝ፣ ሊያውም ያንቺ ልጅ። ለማንኛውም ደውልሻለሁ። በቃ ቻው። ቤቶች ምርዬ፣ እንዴት ዋልሽልኝ? እንዴት ዋልክ? ቤት የት ሄዳ ነው? ክፍሏ ናት። በዚህ ሰዓት? ከመቼ ጀምሮ ነው በዚህ ሰዓት ክፍሏ የገባችው? ነው ወይስ ልጄ ደህና አይደለችም? እኔ እንጃ። ሂጅ ሳንኳኳ ብቻዬን ነው መሆን የምፈልገው አለች። ልጄ የሆነ ነገር ሆናለች ማለት ነው። በቃ ቆይ ሂጅ ያቻልን። እሺ እሺ ካለች ሞክር። ምን ነው ልጄ? ያለ ወትሮሽ በጊዜ መኝታ? አይ ምንም አለው። ቲ እኔ ልጅ ከኔ ከአባትሽ የሚደበቅ ነገር አለ እንዴ? አረ የለም። ግን አባዬ፣ ግን እኔ ልጅ ምን ነው ከሜሪ ጋር ተጣላችሁ? አረ አልተጣላንም።
እንደውም ከጓደኞች ጋር ተጫዋች ብለን ጓደኞች ጋር ነው እየመጣሁት። ለምን? ከዚህ በፊት የሰው ቤት አትሂጂ ብዬ መጫወት ከፈለግሽ እዚህ ቤት ተጫዋች ብዬ አላልኩሽ? እና ሜሪ ናታ የሆነ ሰውዬ ሲመጣ አትረብሽኝ ሂጂ በቃ እነሱ ጋር ዋይ አለችኝና ሄድኩኝ። የምን ሰውዬ? እኔ አላውቀውም፣ ግን እኔ ጓደኞቼ ጋር ተጫዋች ስመጣ ከመኝታ ቤት ሲወጡና ብር በእጅ ውስጥ አስጨብጦ አይቻለሁ። የምን መኝታ ቤት እኮ? የምን ገንዘብ? እኔ እንጃ። እሺ በቃ እንተኝ። ግን እራት በልተሻል? አይ እራት እንኳን እራት ምሳም አልበላሁም። ምን ማለት ነው? እምለፈው ለማን ሆነና ነው? አንድ ልጄ እንዳይከፋሽና እንዳትራቢብን ብዬ አይደል እንዴ? በሽ እራት አመጣልሻለሁ፣ እንዳትተኝሽ። የኔ ፍቅር እራት ላቀርብ? እኔ የምልሽ ለማን ይመስልሻል? ሌት ተቀን የምለፋው ምን ተፈጠረ ውዴ? ቤቲ እኮ ባትወልጃትም ልጅሽ ናት። አዎ ልጄ ናት። እና ሌላ ቤት የምሰማው የእናትያነት ባህሪ አንቺ ላይ መስማት ነበረብኝ? ደግሞም ስንጋባ ነግሬሽ ነበረ፣ የምኖረው ለልጄ ነው። ልጄ አንድ ቀንም እንዲከፋት አልፈልግም። እና ታዲያ ምን ተፈጠረ? እኔ እኮ ከቃል አልወጣሁም። ለመሆኑ መቶ የነበረው ማን ነው? የት? እዚህ ቤት ነዋ። ሌላ የት ቤት ሊሆን ይችላል? ዛሬ? አረ ማንም አልመጣም። የለም? እሺ አሁን ለቤቲ በሳ ምግብ አዘጋጅላትና ይዤ ልሂድላት። እሺ ወይኔ፣ በሰው ቤት የጠላሁት በእኔ ቤት ይደርሳል? የፈሩት ይደርሳል፣ የጠሉት ይወርሳል አሉ። የኔ ውድ እናት እንዴት ዋልሽልኝ? የኔ ልጅ እንዴት ነሽ? እንዴት ዋልሽ? እማዬ ዛሬም ተኝተሻል? የኔ ልጅ ምን መሄጃ አለኝ? አባትሽ እንደሆነ እንደ ዕቃ ተጠቅሞ ጥሎኛል። ወዴት እሄዳለሁ? እማዬ ብታይ ትላንትና ያልሽኝን አንድ በአንድ ዛሬ ላባዬ ነግሬው ወጥቶ ቤትዬ እኮ ባትወልጃትም ልጅሽ ናት፣ ምን ማድረግሽ ነው አላት። ደግሞ ገንዘቡ ልኬልሻለሁ። የኔ ውድ ልጅ አንቺ ከጎን ስላለሽ በጣም ደስተኛ ነኝ። እኔም እማዬ ግን እማዬ ሜሮን ይሄንን ሁሉ ነገር እያደረግኩ ያለሁት እኔ እንደሆንኩኝ ለአባዬ ብትነግረው ብዬ ሰግቻለሁ። የእኔ ልጅ የእኔ እናትሽን ፍትር ችላ ልትዩ ነው ልጄ? እኔ እኮ የተጎዳው ሴት ነኝ። እኔ እናትሽ በለፋሁበት ቤት በሰራሁበት ቤት ይቺ ሴት ገብታ ተደላድራ ተቀምጣለች። ከሞቀ ጎጄ ከኑሬ ወጥቼ ዛሬ ያለሁበትን ቤት ብታዩ ይሄ ለቤት ለእኔ አይገባም። የኔ ቦታ እዛ ነው፣ የኔ ቤት እዛ ነው። ያቺ ሴት እዛ ቤት ውስጥ መቀመጥ የለባትም። እኔ መቀመጥ ያለብኝ ሰማሽ? ይህንን ነገር በአስቸኳይ እንድትጨርሽ ይፈልጋል። ነግሬሻለሁ። በፍጹም አይገባሽም እናቴ፣ ግን በቅርቡ ቦታሽ ላይ ትሆኛለሽ። አንቺ ለእኔ ማጥቂያ መሳሪያ ነሽ። እሺ በቃ እማዬ፣ እወድሻለሁ። ቻው፣ እደውልልሻለሁ። እሺ ሜሪ፣ ሜሪ፣ ሜሪ! አቤት ውዴ። ቤት ቤት የለችም እንዴ? አረ አሁን ነበረች። ነሽ መነጋገር ይገባናል። ነይ። ምን ተፈጠረ ውዴ? ሜሪ፣ አንቺ እዚህ ቤት ከመጣች ጀምሮ ማለት ነው ብዙ ነገሮች እየተቀያየሩብኝ ነው። ለምሳሌ ልጄ፣ በተጨማሪ በተደጋጋሚ ከኪሴ ገንዘብ እየጠፋኝ ይገኛል። በትዕግስት የማልፍሽ የነበርሽበትን ቦታ ስለማቅ ነው። እንዲሁም ደግሞ በተደጋጋሚ ብናገርሽ ከፋሻል ብዬ ስለማስብ ነው። አሁን ግን ከአቅሜ በላይ እየሆንሽ ነው። ለወንድ ልጅ ከፍለሹ እንዲተኛሽ ማድረግ ትንሽ እንኳን አይሰቀጥጥሽም? ምን
ምን አክ ቶሚ እኔን የምታቀኝ እንደዚህ ነው ገንዘብ ትዘርፍ ሰማግጥ ነው የምታቀኝ እማያቀኝ ሰው አንድ ነገር ቢናገረኝ ቅንጣት ታክል እንኳን አይከፋኝም አንተ ግን ታቀኛለህ እንደዚህ ትናገረኛለህ በያስብ ያላቀም ነበር ቆየ ምን ማለት ነው ለምን ያዘንሽው እውነት እኮ ተሸሽጋ አትቀርም አሁን ያዘንሽው ትክክለኛ ማንነቴ ተነቃብኝ ብለሽ ነው አው ታውቃለህ ከምናትና መልካም ሚስት አልነበርኩ ግን አሁንም እየተለማመርኩ ነው እየሞከርኩ ነው እንዳልኩ የነበርኩበት ቦታ ይሄን ይወታላስ ተማረኝ ምን ላድርግ ከዚህ በላይ ምን ላድርግ እኔ ታጠፈው ጥፋት ይቅርታ አድርግልኝ ለምን ያደረግሽው ሁሉ በትግስት እንዳለፉት ታቂያለሽ? ነፃነትን ስፈታት ደስተኛ ቤተሰብ አይኖርህም ብላ ስላለችኝ ነው። ያን ደግሞ በተግባር አረጋግጬ ደስ እንዲላት አልፈልግም። እሺ በጣም ይቅርታ። አሁን ግን ስራ ይዣለሁ። የኔ ውድ አባት መተካል እንዴ? እርሚን ዛሬ ከልጄ ጋር ምሳ ልበላ መጣ። ዘዋሪዋ ልጄ እቤት የለችም። ይግደሽ ነው በዚህ ተራዋ ጻይ። አባዬ እዚሁ ነበርኩ እኮ ስገባ ላየው። እሺ እኮ ካምላክ ተሰጠሽ ልጅ ስጦታ እኮ ነሽ። አቃለ አባዬ። ሜሮን ሜሮን። አቤት ቶሚ። ምሳ ደረሰም እንዴ? እየደረሰ ነው ላቀርብ ነው በቃ እናንተ ብሉ እኔ አንድ አስቸኳይ ስራ አለች እሺ ውዷ እንጀራ እናቴ ታዲያ ከአባዬ ጋር እንዴት ናችሁ በጣም ደህና ነን አይመስለኝም የእንጀራ ልጇን በራብ የምታሰቃይ እንጀራ እናት ከባሏ ኪስ ገንዘብ ሰርቃ ወንዳ መታ የከፈለች የምትተኛ ሚስቱን ዝም ብሎ የሚያልፍ እንኳን አይመስለኝም እኔ አባት። ቤቴ ቆይ ምን በድዬሽ ነው? ያጠፋሁት ነገር አለ? እኔ እኮ ላንቺ ጥሩ ናት ለመሆን እየሞከርኩ ነው። አትሞክሪው። እኔ እናት አጥቻለሁ? እናቱኝን ብዬሻለሁ? አንቺ መቼም ለእናትነት አትበቂ። ይሄን አይቶ መሰለኝ እስካሁን ድረስ ፈጣሪም ልጅ አልሰጠሽ። ሻም ሳሽላቅ አቶ ቶማስ እኔ ንጻነትን በቀላሉ ከህይወት ማውጣት አትችልም በጭራሽ እሱን አልፈቅድልህም መቼም የኔን ህይወት ምስቅልቅሏን እንዳወጣው ያንተንም ህይወት በልጅ እርዳታ መስቀቀለዋለሁ መልካሟ ልጅክ እንዴት አድርጋ ሚስትህን ከዛ ከቤት አስወጣታ እኔ እናቷን እንዴት መመለስ እንዳለባት ከኔ ከእናቷ ተመራለች በለፋውበት ቤት በደከምኩበት ቤት ሌላ ሴት አስገብተ ስትቀመጥ ስም ብዬ ማየት አልችልም አልፈቅድልም አጠፋችኋለሁ በእውነት አጠፋችኋለሁ
هلا امي، انديت نش يمت بين مقب لك ان شاء الله. او اسوا كرو فوتل قل اسوام علشانف بيته غادي ونالك. ارى امي هي نغر بيك اربنس كن انديت نو قوي كانشي لك اباي غار اندون يتدرجو. او تنش تنش استوصل ماي ماي اباتي ينال تشكاينو. هاي بقى يهون قل لهم انيو دول ان شاء الله. ميرون كيتشن جبتا هي سرولات نستاي من اندمي سمات ما يتفلقالو. تشاو بقى ما تشاو دول ان شاء الله. ግን አባዬ ምን ነው ሰሞኑን ምሳ መምጣት አዘወትርክ? ከዚህ በፊት ውጭ እበላለሁ ነበር የምትለው። አዎ ልጄ እባክሽ ወጪውን አልቻልኩትም። ደግሞ ቤት ውስጥ እናንተም ስለምታዘጋጁ ወጪ ሊቀንስ ብዬ ነው። ወይ ያኔት መጣሃል እንዴ? በቃ ምሳ ላቅርብ። እሺ አንድ ሁለት ሶስት ለምንም ትቆጥሩ ምንድን ነው? የኔውድ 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 ምንድን ነው? ምንድን ነው የተፈጠረው? የኔውድ ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ምንድን የተፈጠረው? ምንም ምን ሆንኩኝ? በቃ ሂዱ፣ ምሳውን አዘጋጅቼ እመጣለሁ። ደህና ነኝ ልጅ፣ ደህና ነኝ። የኔ ውድ ካልሆነ ሐኪም ቤት ልውሰድሽ? ደህና ነኝ። ትንሽ ደም አነስ መሰለኝ። አዙሪ ነው ሂዱ፣ በቃ እኔ ምሳውን ይዤ እመጣለሁ። ቆይ አንዴ፣ ገስቤ ገስቤ፣ ተረጋጊ የኔ ውድ። እስኪ ትንሽ አረፍ በይ። እኔ ግን ስራ ስለተረፈደብኝ ደህና ነሽ አይደል? ግን ቆይ አትይ፣ ምሳ ደርሷል ወይ? ምሳ አላቅርብል። ደግሞ ስቶቭ ተቆረጠ እንዴ? አዎ ተቆርጧል። ጠዋት ምሳ ስሰራ ነበር ተቆርጦ። እሺ በቃ እስከማስተካክለው ድረስ ተጠንቀቁ። አሁን እየጠበቁኝ ስለሆነ ልሂድ። እሺ የኔ ውድ። እሺ በቃ እናትሽን አደራሽ። እሺ እንጀራ እናቴ፣ ማብራት ሲይዝ እንዴት ያደርጋል? በእንጂ ምን በድዬሽ ነው? ጥላቸሽ እስከ መግደል ድረስ ነው? ነገርኩሽ እኮ በህይወት ማትወጪ ከሆነ ሬሳሽ ከዚህ ቤት ይወጣል እንጂ በእናቴ ቤት ማንም ሰው በደስታ አትኖርም። ቆይ ምንድን ነው ከኔ የምትፈልጊው? አድጊ ነው የምትይኝ? ይሄን ቤት ለቀሽ እንድትወጪ ስንቴ ልንገርሽ? ቆይ ይሄ ቤት ከአባቴና ከህይወትሽ ይበልጣል? እኔ ያለ አባትሽ እኮ ህይወት የለኝም። አባትሽን ከማጣ ከሞት ነው የሚመጣው፣ በሞት ነው የሚሻለኝ። እንግዲያውስ በህይወት ማትወጪ ከሆነ ሬሳሽ ይወጣል እንጂ በእናቴ ቤት በደስታ አትኖሪም። እንግዲያውስ ተጠንቀቂ፣ ከዚህ በኋላ ስጋትሽ ነው የምሆንብሽ። ቆይ አምላኬ ምን አደረግኩ? አንተ ነው ያንሰራው አምላኬ። በዚህ ብቻ ለምን እንደምትፈትን አምላኬ፣ እባክህን ዞር በል። ምን እንደተፈጠረ ይህ እንጂ አምላኬ፣ እባክህን
እባክን ፈጣሪ እባክ ሄሎማ እንዴት ነሽ ዛሬ ብታይ ምን እንዳደረኳት ያቺ ሜሮን አዎ ማብረት ያልሽኝን ጠቅላላ አድርጌ በማብረት አሳይስኳት በስማ እንዴት እንዳሳቀችኝ እንት ይሆናላ በቃ መሬት ላይ ምናምን ተዘረራ አረ በስማ አዎማ ሱማ ይሆናል አይደለ ብቻ አላቅም ሲያገላምጠኝ ሲያፈጥብኝ ምናምን ነበር ያ ሚስቱን ስለነካውበት ይሆናል ሳይጠረጥር አይቀርም ግን አራት ያት ባክሽ በቅርቡ ወደ ቤትሽ ትመለሻለሽ አዎ በጸባይም ቢካለች ሬሷን ነው ሸኛላት እሺ በቃም በሩ እየተከፈተ ነው ነው መጥቶ እንደመጥቶ ነው መሰለኝ አላውቅም ኧረ ሰራላታለሁ ገና መቼ ቆይ እደፋታለሁ አንቺ እንዳልሽው እናቴ በይ በቃሽ በይ በይ በይማ በቃ ቻው በይ ቻው ተባቱ ውሃ ጠማኝ እኔ ወጣልሻለሁ ኧረ ችግር የለውም እና መጣለሁ እኔ ልጅ ከመኝታ ቤት ማመጣው ቃ ስላለ በዛውም ይዤልሽ መጣለሁ እሺ ካል እሺ አምጪላት አንቺ ምን እያደረግሽ ነው? አባዬ እዚህ ምን ሰራለህ? ቆይ አንቺም እንደናትሽ በሰው ላይ ክፋት ብቻ ነው የምታቂው? አይ አባዬ ማየኩ ክፉ አይደለችም። ሜሮን በመሐላቹ ባትገባ ኑሮ ትታረቁ ነበር። ወይኔ ልጅ አንቺም የዛች ክፉ እናት ሰለባ ሆነሻል። አባዬ እማዬ ክፉ አይደለችም። እሷ ብቻኛ እና የምታሳዝን እናት ናት። እሺ ነይ ከዚህ ውጭ ነይ ከዚህ ውጭ ዋው ነይ ራስ ይሰጣታለሁ። ቆይች ሴትዮ ምን ባደርጋት ነው ከህይወት የምትወጣው? ምን ሆንሽ ልጄ? ሰምኛለሽ የኔ ልጅ አትበይኝ ልጅን ልጅ እናፈልጊ ያው እንደስ ይበልሽ ከአባቴ ጋር ተጣላው እንዴ ምን ሆናችሁ ደሞ እንዴት ደስ ሊለኝ ይችላል ካንቺና አባትሽ ጣሉ እንዴት ደስ ሊለኝ ይችላል እባክሽ አታስመሲ አንቺ ማለት እኮ ቶሚዬ በኋላም ጣብለኩ በዛው ቀረ አንተም እንደዋ እኔ ፍቅር ምን ነው? አንቺ አይመለከትሽ ብቻችን ተይን። አሁን ያቺ ክፉ እናትሽን የት ነው የምታገኛት? በራግን ቻታላቅም እኔ እና ሜሪ እንድንፋታ የእናትሽን ተኮኖች አቃጭዋል። ይሄ ሴራ አንቺ ብቻሽን ልትሰሪው አትችልም። ለመሆኑ ዋውስ ልጨምር የምበረው ምንድን ነው?
ምንም የኔ ልጅ ለምን እንደማልቆጣሽና እንደማልጮብሽ ታውቂያለሽ ያንቺ ማንነት ይሄ አይደለም በኔ መጮ ደግሞ ማለት ነው ጥላቻን እንጂ ማተርፈው ሌላ ምንም ነገር የለም ቢያንስ እንኳን ዋውስ ልጨምሩ የነበረው ነገር ምንድነው ንገሪኝ ሜሪ እንዳትወልድ የሚያደርጋት መድኃኒት ምን መውለድ እንዳትችል ልጄ መቼ ነው ከጅ ወጣሽው መቼ ነው ይሄን ያህል መርዝነት ያስተማረች ልጄ እህት ወይ ወንድም እንዲኖርሽ አትፈልጊም ከእናቴና ከአባቴ ውጭ ከሆነ አልፈልግም ቆይ የሜሪን አይን እንዴት ነው የማየው ለማንኛውም ትንሽ ግቢ ተኛ መሽቷል እሺ ቆይ ልጄንም ሚስቴንም ከዚህ መጥፎ አረመኔ ሴት እንዴት ነው ነፃ ማውጣቸው ወይኔ ቆይ ሜሪስ እንዴት ነው ይቅር የምትለኝ በፍጹም አይኗ ማየት አልችልም በቃ ለዛሬው እዚህ ሶፋ ላይ አርፌ ብተኛ ነው የሚሻለኝ። የኔ ፍቅር የኔ ፍቅር ቶሚዬ ዴ ምን ነው ዛሬ ያለው ሶፋ የተኛ ዴ ደግሞ ምንም ሳይለብስ ፍቅሬ ፍቅሬ ቶም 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 ቶሚዬ ያሉት ሮዛሬ ቻው ሳይለኝ እንዴት ሄደ? ለትንሽ ጊዜ ቢሆንም ቤቱን ፈንጭበት። የልትሄጂ ነው? እናቴ ጋር በማስመሰል ሳይሆን የእውነት የምትወደኝ እናቴ ጋር። እኔ ልጅ እባክሽ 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 አባትሽ እኮ ያለ እንጂ ህይወት የለውም። እኔም የምፈልገው ይሄን ነው፣ አባቴ ያለ እኔ መኖር እንዳይችል። እኔን ከፈለገ አንቺን ፈቶ እናቴ ጋር መምጣት አለበት። እባክሽ እኔ ልጅ እንደዚህ አጠይቂ ከአባትሽ በላይ አንቺ ነሽ የምትጎጂው ልጅ። እባክሽ እባክሽ ልጅ። የሁሉ ነገር የተፈጠረው በአንቺ የተነሳ ነው። ግን በጣም ፍሪ። ድጋሚ እዚህ ቤት ተመልሼ ስመጣ ካገኘሁሽ እገልሻለሁ። ማንም ሴት በእናቴ ላብ ተዝናንታ አትኖርም። እባክሽ ልጅ ቶሚ የስና ቶሚ ሄሎ ቶሚ ሄሎ ቤቲ ልጃችን ሻንጣም ጠቅላ ወጥታለች። አላቅም የት እንደሄደች። እንዴ ተያት፣ ምን ማለት ነው? አሁን ነው የወጣችሁ እኮ። እባክህን ቶሚዬ ቶሎ በል። መጣሽ እንዴ? እኔ ልጅ ምን አመጣሽልኝ? እኔ ውድ ምንም እማዬ፣ እኔ ነኝ የመጣሁት። ልጅሽን እማዬ፣ ከዚህ በኋላ አንቺ ጋር ነው መኖር የምፈልገው። እንዴ ይሄ ምን ማለት ነው? እኔን እናትሽን እንደምንም ብለሽ እዛ ቤት ውስጥ ትመልሽኛለሽ ብዬ ላለኝ አንቺ ኮተትሽን ይዘሽ ትመጭልኛለሽ እንዴ? እዛ ቤት የምትመጪው ከኔ ጋር ለመኖር አይደለ? ይኸው በቃ አሁን እኔ መጣሁ እና ከኔ ጋር ትኖራለሽ። በቃ ከጎንሽ ነኝ። ትሰሚኛለሽ?
እኔ እንደምንም ብዬ እዛ ቤት ውስጥ መግባት ነው እንጂ የምፈልገው ካንቺ ጋር ለመኖር አይደለም የምፈልገው። አንቺ ምን ታረጊልኛለሽ? አልሸጥሽ አልለውጥሽ። ምንማ ሄ ሁለተኛ ማየ እንዳትይኝ ድጋሚ ስሜን እንዳትጠሪኝ። አንቺ ማየ ለመባላት በቂ የረከሽ ሴት ነሽ። አባዬ ይቅር በለኝ። እኔ እውነት አንተ ልጅሽ ማየታችን ብለ ከለከልካት መስሎኝ ነበር። እሺ አቶ ቶማስ ሚስትህ እንዴት ናት? ልጅህ የሰጠቻት መድኃኒት መቼም ተመችቷታል። ቀስ በቀስ ጨርቋን ይስጥላታል። ማለት የሰጠሽኝ መድኃኒት ምን? አዎ እንዳትወልድ የሚያደርግ ሳይሆን ጨርቋን የሚያስጥል መድኃኒት ነው የሰጠኋት። ዛሬ ባይሆንም ነገ ከነገ ወዲያ ጨርቋን ጥላት አብዳለች። ትሰሚኛለሽ? ቆይ ፈጣሪም ልክ እንዳንቺ ክፉ ይመስልሻል? ማለትማ ለሜሪ የሰጠሽኝን መድኃኒት አልሰጠኋት። ምን? አንቺ እንከፍ! አንቺ አሁን የኔ ልጅ ነሽ? ከዚህ በፊት አዎ ልጅ ያልሽኝ ለጥቅምሽ እንደሆነና ገንዘብ ፈልገሽ እኔ እንደቀረብሽኝ ስረዳ ግን ተውኩት። ትሰሚኛለሽ? ለህሊና የብዬ ስቆርጥልሽ የነበረውን ገንዘብ ከአሁን በኋላ ከኔ አታገኝም። እዚህ ተጋድመሽ ከምትይ ተነሽና ሰርተሽ ብይ። ማ እኔ ነፃነት ወጥቼ ልሰራ? መቼም አላደርገውም፣ እንዳታስበው። ትችያለሽ፣ ከእኔ ግን ከዛሬ ጀምሮ 5 ሳንቲም አታገኝም። ተነሽ ቤትዬ፣ ሻንጣሽን ያዥና እንሂድ። መቼም አልተዋችሁም። እኔ ነፃነት ከህይወታችሁ መቼም አልወጣም። አይሆንም፣ በጭራሽ ልትተውኝ አትችሉም። የኔ ልጅ መጣሽልኝ? ይሄው የኔ ከዚህ ቤት መጣሽ ተስሽ ከሆነ አሁን ነው ወጣለሁ። ሻንጤን አዘጋጅቻለሁ። የኔ ልጅ ይቅርታ፣ በጣም ይቅርታ። ሳላቅ ነው የበደልኩሽ። በድዬሻለሁ፣ ይቅር በይ። ምን እየተፈጠረ ነው? ሜሪ፣ አባትና ልጅ ቅርታሽን እየተማጸኑ ነው። አልገባኝም። ቤቲ ምንድን ነው? ልትቀበለኝ ነው? አንቺ ግን እንደ ልጅሽ አትቀበይኝም? የኔ ልጅ እኔ እኮ ያንቺን ልጅ አንቺን የተቀበልሽ ገና መጀመሪያ እዚህ ቤት ስገባ ነው፣ ገና ከአባትሽ ጋር ስመጣ ነው። እና እኔን በጭፍን የፈረደብሽን ባልሽን ይቅር ትይዋለሽ? እናንተ እኮ ቤተሰቦቼ ናችሁ። እናንተን ይቅር አለማለት አልችልም።